በኢትዮጵያ ቦክስ ፌዴሬሽን አዘጋጅነት ከታሳስ 20 እስከ ታሳስ 23 2015 ዓ ም በአዲስ አበባ ትንሿ ስቴዲየም ሲካሄድ የቆየው አንደኛው ዙር የኢትዮጵያ ብሔራዊ ቦክስ ክለቦች ሻምፒዮና ፍጻሜውን አግኝቷል በወንዶች ስምንት ክለቦች ሲሳተፉ በቆዩበት በዚሁ ሻምፒዮና ከአዲስ አበባ ፖሊስ በ51 ኪሎ ግራም ኮንስታብል ዳዊት በቀለ በ57 ኪሎ ግራም ኮንስታብል ፍቅረ ማርያም ያደሳ በ75 ኪሎ ግራም ኮንስታብል ተመስጌን ምትኩ በ 8 ኪሎ ግራም ምክትል ሳጅን ሰይፈ ከበደ እንዲሁም በ63 ኪሎ ግራም ምክትል ሳጅን መስፍን ብሩ ተጋጣሚዎቻቸውን በማሸነፍ የወርቅ ሜዳሊያ አግኝተዋል ኮንስታብል ኤፍሬም ደቻሳ በ67 ኪሎግራም ኮንስታብል አቤል አባትዬ በ48 ኪሎ ግራም እንዲሁም ረዳሳጅን ደሳለኝ ሲሳይ በ54 ኪሎግራም የብር ሜዳሊያ ሲያገኙ ኮንስታብል ፍሬው ጮሮ በ60 ኪሎግራም የነሐስ ሜዳሊያ ተሸላሚ ሆነዋል በተመሳሳይ አምስት ክለቦች በተሳተፉበት የሴቶች ቦክስ ውድድር የአዲስ አበባ ፖሊስ ማሌት ተስፋዬ በ48 ኪሎ ግራም ኮንስታብል ሮማን አሰፋ በ54 ኪሎ ግራም ሚሊዮን ጨፎ በ60 ኪሎ ግራም እንዲሁም ኮንስታብል ቤቴሌም ገዛሃኝ በ51 ኪሎ ግራም የወርቅ ሜዳሊያ ሲያሸንፉ ትዝታ ደመላሽ በ50 ኪሎ ግራም የብር ሜዳሊያ ተሸላሚ ይሆናለች በአጠቃላይ ዘጠኝ ወርቅ አራት የብርና አንድ የነሐስ ሜዳሊያዎችን የሰበሰበው የአዲስ አበባ ፖሊስ በወንዶች በ24 ነጥብ እንዲሁም በሴቶች በ14 ነጥብ አጠቃላይ አሸናፊ በመሆን ለዙሩ የተዘጋጁትን ሁለት ዋንጫዎችን ወስዷል በ2014 ዓ.ም የተስተዋሉ ክፍተቶችን በማረምና ጠንካራ ጎኖችን በማስቀጠል የተሰሩ ስራዎች ውጤታማ እንዳደረጋቸው የተናገሩት የሴቶች ቡድን ዋና አሰልጣኝ ኢንስፔክተር ቴድሮስ አበበና የወንዶች ቡድን ዋና አሰልጣኝ ኢንስፔክተር ቴድሮስ ጥላሁን በቀጣይ በአፍሪካና በአለም መድረኮች ብቁ ተወዳዳሪ ለመሆን እንደሚሆን እየሰሩ እንደሚገኙ ተናግረዋል በ2015 አጀማመራችን ከ2014 በነበረን ጠንካራና ደካሞች ነገሮች ላይ ተነጋግረን በጠንካራ ነገሮቻችን ላይ ተንተርሰን ደካማ ጎኖችንን ለማሻሻል ቀደም ብለነው ትሬንግ የጀመር ነው መስከረም መጨረሻ አካባቢ ነው ትሬንግ የጀመር ነው ውድድሩ እንደ ፌዴሬሽን ትንሽ ዘግየት ብሎ ነው የጀመረው ለዛም ጠቅሞናል ጅግቻችን በጠንካራ ሁኔታ እንድንዘጋጅ አድርጎናል ከዛ አንጻር ነው ውጤታችን የተሻለ ና የ2014 የነበረን ውጤት 2015 ማሻግረን በተሻለ ውጤት ውድድራችን እንጀምረናል አንደኛውን ዙር ውድድር እንዳየኸው የተሻለ ከነበሩት ክለቦች የተሻለ ያጫወት ስልት የተሻለ ቴክኒክ ይዘን ነው ዋንጫዎች ልናመጣ ይቻለና የሰራ ውጤት ነው ያው ቀድመ መዘጋጀታችን ይህንን ውጤት እንድናመጣ አላርቶ ነው ያፈራ ለዚህ ደርሰና እንደገናም ደግሞ ቀጣይ ግንቦት ላይ ወይ ሰኔ ላይ የኦል አፍሪካ ጌም አለ የዛ ምርጫም ስለሆነ አብዛኛ ልጆችን ከዚህ ለማስመረቅ እየሰራ ነው ይሄን ውጤት ደግሞ ለሚያዝ አስተበቀን ውጤታችን እየሰራን እንገኛለን ያነጋገርናቸው የውድድሩ አሸናፊዎችም በተገኘው ውጤት ደስታ ገልጸዋል። አንደኛ ነገር ጠንክሬ መስራቴ ነው ሁለተኛ ነገር ደግሞ ጻዶትም ነው ይበልጥ ደግሞ በስራም በደንብ አግዣለሁ ያለኝን ነገር የሚጎለኙ ነገሮች ጨምሬበታለሁኝ ያ ነገር ለውድድሩ ቀለል አርጎ ቀለል ብዬ እንድጮት አድርጎኛል። ውድድሩም በጣም ቀላል ነበር ለኔ የነጥብ አሸናፊ ነኝ እና ደግሞ በጣም ደስ ብሎኛል ወርቅን ያገኙት የወርቅ ሜዳሊያን ያገኙት ከልጅነቴም ጀምሮ ቢሆን ኦሎምፒክ ላይ ኢትዮጵያ ነው ለመሳተፍ ነው የምፈልገው የኢትዮጵያን ስም ማስጠራት ፈልጋለሁ ምክንያቱም ሴቶች በዚህ ስፖርት ብዙ ጊዜ አይነሳሱም እኔ ደግሞ በዚህ ስፖርት ከሁሉም ሴት የተሻለ ሆኝ ለሀገሬ ኦሎምፒክ ላይ ወርቅ ለማምጣት ነው ፍላጎት ከዚህ በፊትም ኦል አፍሪካ ጌምም የአፍሪካ ኦሎምፒክም ሄጄ ነበር ሶስት ውድድሮች እሱ ላይም ነሀስ አምጥቻለሁ የነሀስ ሜዳሊያዎችን አምጥቻ አሁንም ለወደፊትም ለሀገሬ ኦሎምፒክ መሳተፍና ወለአፍሪካ ጌም ላይ ወርቅ ማምጣት ነው አላማዬ ለእሱም ጠንክሬ እየሰራው እገኛለሁ ይህንንም ውድድር በድል ትውጥችዋለሁ